እስለ ተከብራችሁ ክብራን ተመልካቾቻችን ይሄ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም እናቀርብላችሁ ሰሞኑን የአሜሪካን ፕሬዝዳንት የእስራኤልና የሱዳን ሀገራት ግንኙነታቸውን በሚመለከት የሽምግልናቸው ውጤት በሚመስል መልኩ በተለይ ታላቁ ሕዳሴ ግድብን አስመልክተው የተናገሩት ላይ ኢትዮጵያውያን ምን ይላሉ? ይህ ሰው የተናገሩት ግብጽ ሕዳሴ ግድብን ለታፈነዳት ይችላልች ማለታቸው ፖለቲካዊና ህጋዊ እንድምታው ምን ይመስላል? በኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ ኢትዮጵያውያንና ትውልድ ኢትዮጵያውያን በዚህ ዙሪያ ምን ይላሉ? ሁለት እንግዶችን ጋብዘናል። እንግዶቻችን አንድ ከአውሮፓ አንድ ደግሞ ከአሜሪካን ናቸው። እንግዶቻችንን ለማስተዋወቅ ደረጀ ደምሴ ቡልቶ ከአሜሪካን ማሳቹሴትስ እንዲሁም በላቸው ጨከነ ተስፋ ከእንግሊዝ የኢትዮጵያ ዓለም አቀፍ ባለሙያዎች ድጋፍ ለአባይ ሰብሳቢ ናቸው። ሁለቱንም እንግዶች በተመልካቾቻችን ስም እናመሰግናለን። ዶክተር በላቸው ዶክተር ብዬ ልጀምር ግድ የለም። ከዚህ በፊትም የፕሮግራማችን እንግዳ ስለነበሩ ነው ዝም ብዬ ዘነጠላው የጠራሁትና ያው ስለተነጋገር ነው። በርሶ ልጀምር እስኪ። ሰሞኑን የአሜሪካን ፕሬዝዳንት ዶናልድ ትራምፕ ሱዳንንና እስራኤልን የሁለቱ ሀገራት ግንኙነትን አስመልክተው ያሸማገሉት ሽምግልና ላይ በስልክ የተናገሩት አለ። የታላቁ ሕዳሴ ግድብን አስመልክተው ደግሞ ለሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የተናገሩት አለ። ምን ይላሉ እርሶ? የኢትዮጵያ ዓለም አቀፍ ባለሙያዎች ድጋፍ ለአባይ ሰብሳቢ ስለሆኑ በዚህ እንጀምር እስኪ። እንግዲህ ያው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ያንን ንግግር ካደረጉ በኋላ በአጠቃላይ በዓለም ያሉ ኢትዮጵያውያን እንደዚሁም ደግሞ የዓለም ማህበረሰብ በጣም አስገራሚ ንግግር ሆኖ ነው ያገኘው። እንደ አንድ የታላቅ ሀገር ተብላ ከምትጠራ መሪ እንደዛ አይነት ንግግር በአንድ ሉዓላዊት በሆነች ሀገር ላይ ያንን አይነት ግድቡን እንግዲህ ቃል በቃል ለመተርጎም ግብጽ የኢትዮጵያን ሕዳሴን ግድብን ልታፈነዳው ወይም በቦምብ ልታጠፋው ትችላለች እና በጣም አንድ ነገር መደረግ አለበት የሚል ነው። እና በነገራችን ላይ ግብጽ እስካሁን በምታደርገው ንግግር እንደ መንግስት ይሄንን ቃል እንኳን ተጠቅማ አታውቅም። ታስታውሱ እንደሆነ በ2013 እንደ አውሮፓን አቆጣጠር የአጠቃላይ ፓርላማው ተሰብስቦ መሐመድ ሞርሲ ሰብሳቢ በነበረበት ወይም ጠቅላይ ሚኒስትር በነበረበት ወቅት የሕዳሴ ግድብ ላይ ምን አይነት ተጽዕኖ እናድርስ የሚል ሳያውቁት በቴሌቪዥን የቀረበ መርሃ ግብር ነበረ። ወዲያው ነው ይሄ ንግግር ተገቢ አይደለም ወይም የግብፅን መንግስት የሚወክል አይደለም ብለው ነው ገለጡ። እዛ ላይ እንደ አንድ አማራጭ የቀረበው ይሄ የሕዳሴ ግድብን ማፈንዳት የሚለው ነው። እና ዶናልድ ትራምፕ ግን ያንን በድፍረት ነው ከግብፅም በላይ ቀድመው ያንን ንግግር የተነጋገሩት እና በጣም የሚገርም ንግግር ነበረ። ደረጀ ወደ እርሶ ልምጣ። በውይይታችን መግቢያ ላይ እንኳ አንተ በለኝ ብለው የነበረ ኢትዮጵያውያን ብዙዎቹ የእርሶን አባት ነው ደምሴ ቡልቶ ይታወቃሉ፣ እርሶ ደግሞ የእሳቸው ልጅ ስለሆኑ ነው። ምን ይላሉ? እንዳንድ የህግ ባለሙያ አሜሪካን ሀገር ነው የሚኖሩት ማሳቹሴት ግዛት፣ ዶናልድ ትራምፕ ንግግር ከህግ አንጻር እንዴት ይታያል የሚለውን እስኪ ሀሳቦትን ያጋሩ። ትክክል። እሺ፣ አመሰግናለሁ ስለጋበዝከኝ። ከዓለም አቀፍ ህግ ጋር ከዛ አንጻር ብናየው በተለይ ደግሞ የአሜሪካ መሪ የዓለም ሰላም የዓለም ዴሞክራሲ በዓለም ላይ ፍትህ አስጠብቃለሁ ለእነዚህም ቋሚ ተጠሪ አንደኛ ነኝ ብሎ ራሱን የሚያይ መንግስት እንደ አሜሪካ አይነት ሱፐር ፓወር መሪ ሁለት በውይይት እና አክቹሊ ሶስት በውይይት ችግራቸውን በመፍታት ላይ ያሉ አገሮችን አንደኛው ሳይድ ወስዶ አንደኛውን ማጥቃት ይገባዋል ወይም ይችላል ብሎ መናገር አሳፋሪ ነው። እንደገና የኢንተርናሽናል ሕግንም የጣሰ ነው። የኢንተርናሽናል ሕግ የተመሰረተው በኮሌክቲቭ ሴኩሪቲ ወይም ደግሞ በጋራ ደህንነትን በመጠበቅ በሚለው ፕሪንስፕል ላይ ነው። ኢትዮጵያ ደግሞ ለዛ ፕሪንስፕል
በዓለም ላይ እንዲሰፍን ከፍተኛ ሚና ከተጫወቱት አገሮች ውስጥ አንዷ ናት። ከሊግ ኦፍ ኔሽንስ ሲመሰረት ገና ከመጀመሪያው ይሄ ኮሌክቲቭ ሴኩሪቲ የጋራ ደህንነት ዓለም ላይ ሰላም ማስፈንን የሚለው ሐሳብ ሲመጣ ራስ ተፈሪ ከገና ቀዳማዊ ኃይለ ሥላሴ አፕላይ አድርገው በ1923 በፈረንጆች አቆጣጠር ሊግ ኦፍ ኔሽን ኢትዮጵያ የገባችው እና ከዛ በኋላ ደግሞ በ1950 የኮሪያ ጦርነት ሲጀመር ከዛ ዩናይትድ ኔሽንስ ሲመሰረት በ1945 የዛም አባል ነበረች። የኮሌክቲቭ ሴኩሪቲ የጋራ ደህንነት የሚለውን በመቀበል ደግሞ በ1950 ለዩናይትድ ኔሽን ጦር ከአሜሪካ ጦር ጎን እንዲተሰልፎ እንዲዋጋ ጦሯን የላከች ሀገር ናት። በዛ ጊዜ አንተም አባቴን ስንጠቅሳል እኔም አባ ኮሪያ በወጣትነት ተዋለቅነት ዘምቶ ያውም በአሜሪካ መርከብ ነው ሄደው በዩኤስኤስ ብላንቻር በሚባል ኮሪያ ሄደው የተዋጉት እና ከአሜሪካ ጎን ተሰልፎ የተዋጋ አገር በሌላ አገር ይወረር ብሎ ወይም ይመታ ብሎ መናገር የዩናይትድ ኔሽን አርቲክል አንደኛውን አርቲክል የዓለም ላይ ሰላም ማስፈን ኃላፊነት፣ ሁለተኛ ደግሞ አርቲክል 2 አንቀጽ 4 ደግሞ አለ። ማንንም አገር ማንኛውንም ሌላ አገር ማጥቃት በህገወጥ ማጥቃት እንደማይችል፣ ከዛም በላይ ደግሞ ራሱን ለመከላከል ወይም ተጋብዞ ካልሆነ በስተቀር ወይም በዩናይትድ ኔሽን ፍቃድ ተሰጥቶት ካልሆነ በስተቀር ማንኛውም ሀገር ሌላውን ሀገር ማጥቃት የለበትም የሚሉትን ፕሪንሲፕሎች በሙሉ የጣሰ ንግግር ነው እና ከአሜሪካ መሪ ሳይሆን ከማንም ተራ ሰው የማይጠበቅ ንግግር ነው የተናገረው። ግን ይሄ ደግሞ ለዚህ ሀገር ነዋሪዎች አዲስ አይደለም። ሰውየው መካሪ አጣ። በጣም ሰው ምክር የማይሰማ የፈለገውን የሚናገር በጣም አሳፋሪ መሪ መሆኑ በጣም ግልጽ ነው ለብዙዎቹ። ደግነቱ አሁን በጣም በቅርብ 10 ቀን በታች ምርጫ አለ እና የሚታየው ምልክቶች በሙሉ ከዚህ በኋላ በፕሬዝዳንትነት እንደማይቀጥል ነው እና ለዛም ደግሞ ኢትዮጵያኖች በሙሉ ዚያሉ ምቻላቸውን በሙሉ እንደሚያደርጉ ምንም ጥርጥር የለኝም። ዶክተር በላቸው ግድቡ ግንባታው መቆም አለበት ለኢትዮጵያውያን ንገሯቸው ብሎ ለአብደላ ሀምዶክም ሲናገሩ ነበር በስልክ ዶናልድ ትራምፕና። አንደኛ ግንባታው መቆም አለበት፣ ሁለተኛ ያለውም ግምጽ ይሄንን እርምጃ ልትወስድ ይችላልች ማለታቸው ከተስፋ መቁረጥም አንጻርም እንደው ከአንድ የዓለም ሌላ ሀያል ሀገር መሪስ የሚጠበቅ ነው ወይ የሚለው ነገር እስኪ ከርሶም ወይ አንጻር ደግሞ እናንተ በርካታ ኢትዮጵያውያን ባለሙያዎች ተሰባሰቡበት ድርጅት ስለሆነ። አመሰግናለሁ ግዛቸው። እንግዲህ ፕሬዝዳንቱ በጣም የመረጃ ክፍተት እንዳለባቸው ይታያል። አንድ ሁለት ማሳያዎችን ላስቀምጥ። የመጀመሪያው ምንድን ነው ያሉት? ግድቡ አጠቃላይ የናይልን ፍሰት ያቆማል የሚል ነው። ያውን የሶስተኛ ክፍል ተማሪንም ተሄዶ ቢጠየቅ የሚረዳ የሚመልሰው ነገር ነው። የሕዳሴ ግድብ የናይልን ፍሰት የሚያቆም አይደለም። ከዛም አልፎ በተለይ ለሱዳን ለግብጽም አጠቃላይ በአካባቢው ላሉት ሀገሮች ትልቅ አስተዋጽኦ የሚሰጥ ነው። ስለዚህ አንድ ያክፍተታል። ሁለተኛው እንዴት ግድቡን ሲሰሩ ዝም አላችኋቸው ብዬ ጠይቄያቸው ነበረ እና ኢትዮጵያ ግድቡን የጀመረችው ይሄ አረብ ስፕሪንግ የተባለው በተለይ በ2010 እንደ አውሮፓን አቆጣጠር የነበረው እንቅስቃሴ ማመፅ በዛን ጊዜ ኢትዮጵያ ግድቡን እንደጀመረች አድርገው ነው ፕሬዝዳንቱ የገለጹት። ነገር ግን የሕዳሴ ግድብ በ1959 በቀዳማዊ
ንጉሰ ነገስት ኃይለ ሥላሴ የተጠና ከዛም ደግሞ ከአረብ ስፕሪንግ በፊት ፕሮጀክት ኤክስ ተብሎ በጠቅላይ ሚኒስቴር በቀድሞ ጠቅላይ ሚኒስቴር መለስ ዜናዊ ቢሮ በሚኒስትር ሲሰራ የነበረ ትልቅ ፕሮጀክት ነው እና ይሄ ሁለተኛው ክፍተት ነው። ታስታውስ እንደሆነ ከዚህ በፊትም የጠቅላይ ሚኒስትር አብይ አህመድ ለኖቤል ሽልማት ኖርዌይ ሲታጩ ልክ እሳቸው በግብጽና በኢትዮጵያ መካከል ያለውን ድርድር አከናው ነው ለኖቤል ሽልማት እንደቀረቡ አድርገው በትዊተራቸው ጽፈው ነበር። ያው በሁለቱ አገሮች አሸማግዬ ለኖቤል ሽልማት ቀረቡ ተብሎና ይሄን ሐል ከመረጃ የራቁ ናቸው እና እኔ ያው አሜሪካ ለአራት አመት እንግዲህ የአሜሪካ ትልቁ ጥንካሬው አንስቲቱሽናል ተቋማታቸው ናቸው እና እንደ ፕሬዝዳንት ቢሆን አሜሪካ በአሁን እንደ አገርም ትኖራለች ተብሎ የምትሆን አገር አልነበረችም። ግን ጠንካራ ተቋማት ስላሏት የፕሬዝዳንቱ ኢምፓክት ያን ያህልም ስላልሆነ እንደ ያው አሜሪካ አሜሪካ ሆና አለች እና ይሄ ክፍተት እንግዲህ እነዚህ የመረጃ ክፍተት ያለበት ንግግር ነው። ሶስተኛው እንግዲህ ለሱዳን ጠቅላይ ሚኒስትር ነበር ሲነግሩ የነበረው እና የሕዳሴ ግድብ በቦምብ መፈንዳት በሱዳን ላይ ምን ያህል እንኳን ተጽዕኖ እንዲያመጣም አልተረዱትም። ኢትዮጵያ አሁን ወደ 4.9 ቢሊዮን ውሃ ይዛለች። ያ ግድብ ሲመጣ የውሃ ጠቅላላ የሚፈሰው ሱዳን ላይ ነው እና በሌላ ጎኑ የሱዳንንም በውሃ መጥለቅለቅ እንደምትጠፋ ነው ሲናገሩ ወይም ሲያቀርቡት የነበረው እና ይሄ ምንም አሁን ቅድም አቶ ደረጀም ሲገልጹት እንደነበረው ምንም እንደ አንድ ፕሬዝዳንት ሆኖ አይደለም አክትም ሲያደርጉ ወይም ሲናገሩም ሲያደርጉም የነበረው እና የሚያስደንቅ ንግግር አይደለም። በጣም ግን አንድ ነገር አስተውለን ልናልፍ የሚገባው እንደዚህ በሚዲያ ላይ ይሄን ሐል ለግብጽ ደግፈው በኢትዮጵያ ላይ ተጽዕኖ ካደረጉ ከዚህ ቀድሞ የነበሩ ለአንድ ዓመት ያህል ወደ ዋሽንግተን እየሄዱ ድርድር ሲያደርጉ የነበሩ ኢትዮጵያውያን ላይ ምን ያህል ጫና ሲያሳርፉ እንደነበር የሚያሳይ ነው እና ያንን ጫና ተቋቁመው ትተው የመጡ ተደራዳሪዎቻችን በእውነቱ ታላቅ ምስጋናም ይገባቸዋል የሚል ነው ብላቸው ያለኝ ሀሳብ። ወደ ደረጀ ልምጣ። ከህግ አንጻር እንዴት ነው የሚታየው የጋራ ተጠቃሚነትን በሚመለከት? ለምሳሌ አፍሪካ ህብረት እያደራደረ ነው፣ ሶስቱንም የተፋሰስ ሀገራት ኢትዮጵያ፣ ግብጽና ሱዳንን እያደራደረ ነው። የዶናልድ ትራምፕ ንግግር ለአፍሪካ ህብረት እና አጠቃላይ ለአፍሪካ በተለይ ደግሞ ለኢትዮጵያውያንስ ያለው እንድምታ ምንድን ነው? ግብጽ ይሄንን እርምጃ እንድትወስድ መናገራቸው በራሱ እንደው ምንድን ነው ከህግ አንጻር የሚለውን እኔ እስኪ ያላቸው ንቀትም ይሁን እንደው የመረጃ እጥረትም ይሁን ከዲፕሎማሲ ከህግ አንጻር የሚለውን እኔ እስኪ ደረጀ። በጣም ጥሩ። በመጀመሪያ ደረጃ አሜሪካ የዩናይትድ ኔሽን መስራች ሴኩሪቲ ካውንስል ሜምበር ሀገር ናት። ኢትዮጵያም የዩናይትድ ኔሽን ከመሰረቱ ዋነኛ ሀገሮች ውስጥ አንዷ ናት። በዩናይትድ ኔሽን አርቲክል 2 ሴክሽን ወይም ምዕራፍ 4 ስር እያንዳንዱ ሀገር ኃላፊነት አለው። ያ ኃላፊነት የማንኛውንም አገር ደህንነት አላግባብ አለመንካት፣ የማንኛውንም አገር ያለ ማጥቃት ማጥቃት የምትችለው በኢንተርናሽናል ሕግ በጣም በተወሰኑ 3 መስፈርቶች ተነስተ ብቻ። አንድ፣ ራስን ለመከላከል፣ 2 ኢንተርናሽናል ኦርጋናይዜሽኖች ፍቃድ ተሰጥቶ ወይም ኦቶራይዝ ተደርጎ፣ 3 ተጋብዘህ ወደዛ ሀገር ገብተህ ማለት ነው። አንዳንድ ጊዜ ሀገር ውስጥ ከውጭ የሚመጡ ኃይሎች ይኖራሉ። የሀገር ያንን መከላከል ያቅተዋል። ግብዣ አድርጎ የእርዳታ ጥሪ አድርጎ ሊመጣ ይችላል ከውጭ ሀገር። እነዚህ ሀገሮች ሜምበር ሀገሮች የዩናይትድ ኔሽን ሜምበር ሀገሮች
ሌላ አገር እንዲወር ሰላም እንዲበጠበጥ ያለማድረግ ኃላፊነት አለባቸው። ያንን በዋነኝነት አስጠብቃለሁ የሚል አገር እስካሁን ድረስ አሜሪካ ነበር። እና በአሜሪካ መሪ የሆነ ሰው አንድ አገር ችግሩን በሰላም ለመፍታት ውይይት በሚያደርግበት ጊዜ ጦርነት እንደ አንድ ምርጫ ቀርቦ ጭቅጭቅ በሌለበት ሁኔታ ሳይድ ወስዶ ያንዱን ወገን ለይቶ ያኛውን ማጥቃት አለበት ብሎ መናገር ያንን የዩናይትድ ኔሽን ራሱ አሜሪካ የፈረመውን አርቲክል የሚጥስ ነው። ሁለተኛ በ ውሃ አጠቃቀም ላይ የተመሰረተ የፓብሊክ ኢንተርናሽናል ህግ አለ። በእንግሊዘኛ ሪፔሪያን ራይት የሚሉት ነው። እዛ ውስጥ ብዙም ገብተን የተፋሰስ ሀገራት መብቶች አለ እና ያ በጣም ራሱን የቻለ ውስብስብ የሆነ ህግ አለ እና ሁሉም ተጠቃሚ ናቸው። በዶናልድ ትራምፕ አነጋገር ግን የግብጽ ህልውና አደጋ ላይ እንደሚወድቅና ግብጽ እንደ አገር መቀጠል እንደማይችል አድርጎ ነው የተናገሩ። ያ ደግሞ ማንኛቸውም ኤክስፐርቶች ያላሉት ነገር። እንዳውም አሁን የወጣው ሪፖርት ምንድን ነው የሚያሳየው? በቅርብ የነበረው ትልቅ ጎርፍ ጥቃት ሱዳን ላይ የደረሰው ያ ግድብ ባይኖር ኖሮ በጣም ኃይለኛ ብዙ ሰዎችን የሚገል እና ብዙ አደጋ ጉዳት የሚያመጣ ይሆን ነበር። እና ያለው የክላይሜት ጥናት የሚያሳየው ግድቡ ምንም አይነት የህልውና እንኳን ሳይሆን ምንም አይነት ለውጥ እንደማያመጣ ሁሉም ሶስቱም ሀገሮች ሊጠቀሙበት እንደሚችሉ እና ይሄ የዶናልድ ትራምፕ አሴስመንት አንድ ሀገር ህልውና ላይ ወድቃል እና ጥቃት ማድረግ አለበት የሚለው በኤክስፐርቶችም ሆነ በሳይንስም በማንኛውም በራሳቸውም በሚወያዩትም ሰዎች አገሮች ያልተባለ ነው። በጣም ሌላው ለኔ እንደ ትልቅ እንትን ያየሁት የሱዳንም የእስራኤልም ፕራይም ሚኒስተሮች መልስ አልሰጧቸው እና የተባለውን ሰምተው ዝም ነው ያሉት። ለምን? የዶናልድ ትራምፕን አመለካከት አልተጋሩም ብዬ ነው የምወስደው። እና አልተጋሩም ብቻ ሳይሆን ማበረታታትም አልፈለጉም። አዎ ትክክል ነው፣ ይሄንን እዚህ ጉዳይ ላይ አሜሪካ ጠንከር ብሎ እንደውም ተጨማሪ ማዕቀብ ያደርግልን እንጠይቃለን፣ ግፊት እንዲደረግልን እንጠይቃለን፣ እንደዚህ እንደዚህ የሚል ውይይት አልተደረገም እና አዳምጠው ዝም ነው የተባለው። እና እሱ እንደውም አይታችሁት ከሆነ አዎ መልስ ሊሰጡኝ አልፈለጉም ብሎ እንደ መቀለድ አደረገ። ያ ግን ምንድን ነው ሰዎቹ አፍረውበት። ሁለቱም የዶናልድ ትራምፕ ንግግር አሳፍሯቸው ነው መልስ ያልሰጡት። ሁለተኛ ደግሞ ኢትዮጵያኖች በእስራኤል ሀገር ከፍተኛ የፖለቲካ ተጽዕኖ ማምጣት የሚችሉ ህዝቦች ናቸው። ከኢትዮጵያ የሄዱ እስራኤላኖች እስራኤል እና ኢትዮጵያ በጣም የቆየ ትስስር አላቸው። በዓለም ከኢትዮጵያ በሄደው የእስራኤል ቤተ እስራኤል ብሔረሰብ ምክንያትም ሂስቶሪካልም እና የኢትዮጵያን ህዝብ እና የኢትዮጵያን ታሪክ ዶናልድ ትራምፕ ያወቀው አይመስለኝም። ምንም አይነት የኢትዮጵያ ካራክተር ባህሪው የኢትዮጵያን ህዝብ ባህሪ የሀገር ባህሪው የገባው አልመሰለኝም። እና አፍሪካ አንድ ቀን ሄዶ የማያውቅ የአሜሪካ መሪ ነው ከተመረጠ ጀምሮ።
ለአፍሪካ ያለው አመለካከት በጣም ዝቅተኛ። ስለ አፍሪካ ሲናገር በስድብ በንቀት ነው የሚናገረው። እና ዲል ነው ብሎ ማለቱ ራሱ የሚያሳፍር። አንድ ቀን ቁጭ ብሎ ከነዚህ መሪዎች ጋር ተነጋገረበት ቀን የለም። እና አንዳንድ ጊዜ እንደውም ከቁም ነገር ባይቆጠር ጥሩ ነው እስከማለት የሚያስደርስ ነው። ግን የአሜሪካ መሪ ስለሆነ ለጊዜው የሚናገረውን ሲሪየስሊ መውሰድ ያስፈልጋል። ምናልባት እዚሁ ጋር እስኪ ደረጀ፣ እሳቸው የተናገሩት የአሜሪካን ሕዝብ ወክለው ነው ወይንስ የራሳቸው ሀሳብ ነው የሚለውን አጠር አድርገው እስኪ ቢያዋት ምን ይላሉ? እንደው እውነት የአሜሪካ ሕዝብ ፍላጎት ነው ወይ ይሄ ነገር የሚለውን አጠር አድርገው። በቀላሉ የአሜሪካ ስለዚህ ጉዳይ የሚያውቀው ነገር የለም። ስለ የግብፅና የሬኔሳንስ ዳም እና የኢትዮጵያ ጉዳይ ብጠይቅ አንድ አሜሪካ ሰው ምንም ስለዛ ሰምቶ አያውቅም። የአሜሪካ ሕዝብ ስተን ዴሞክራት እና ሪፐብሊካን በምንልበት ጊዜ ዴሞክራቲክ ፓርቲ ስልጣን በሚወስድበት ጊዜ ይሄ ነገር ይቀየራል። የተያዘው የያዝን ያሉትም ገንዘብ መጠን በጣም ትንሽ ነው ከኢትዮጵያ ከአሜሪካ ከምትወስደው እርዳታ አንጻር። እና ይሄ የዶናልድ ትራምፕ በግልፍተኝነት የሚናገረው ንግግሮች አሉ እና ከዛ ጋር የተገናኘ ነው እንጂ የራሱ የአድሚኒስትሬሽን አጥንቶም ቁጭ ብሎ ተወያይቶ የወሰኑትም አይደል። የራሱ ሴክሬታሪ ኦፍ ስቴት ቢጠየቅ ከዚህ የተለየ ነው አመለካከቱ የሚሆነው ብዬ አስባለሁ። ጥሩ፣ ወደ ዶክተር በላቸው ልምጣ። ዶክተር በላቸው እንደው ኢትዮጵያውያንንስ ምን ያክል ያነቃቃል፣ ምን ያክል ህብረት እንዲፈጥሩ ያደርጋል የሚለውንን እስኪ የዚህ ሰው ንግግር ኢትዮጵያውያንን በውስጥም በውጭም ያሉት ኢትዮጵያውያን በታላቁ ህዳሴ ግድብ ዙሪያ በኢትዮጵያ ልማት ምን እንድምታ ይኖረዋል በአሉታዊም በአውንታዊም ምን ይላሉ? በጣም ጥሩ ግዛቸው። ምናልባት ይህን ጥያቄ ቀጥታ ከመለስ በፊት እንደ አንድ ነጥብ አስቀምጬ ሊሄድ በፊት የተነሱ ጥያቄዎች ላይ ለምንድን ነው ዶናልድ ትራምፕ ይህንን የግብፅንና የኢትዮጵያን ድርድር መቋጨት የፈለገው እንደዚህ እጁን ለምንድን ነው በደንብ ያስገባው የሚለው ምናልባት ተመልካቾቻችን የተወሰነ ግንዛቤ እንዲኖራቸው አንድ ሁለት ነጥቦች ላንሳ። እንግዲህ ያው የዶናልድ ትራምፕ በተለይ በእስራኤል እና በፍልስጤም መካከል ያለውን ችግር ልክ እኔ ፈቺ ነኝ ብሎ ከዛም አልፎ ደግሞ በተለይ አሁን በእስራኤል እና በመካከለኛው ምስራቅ በአረብ ሀገሮች መካከል ያለውን የማደራደር ሂደት እስካሁን ድረስ ችግር ሆኖ የተቀመጠውን እኔ ፈታሁት በማለት በተለይ አሁን በኖቬምበር 13 በሚደረገው የፕሬዝዳንት ምርጫ እንደ ግብአት ለመጠቀም ነው የሚፈልገው። በቃ እሱ ነጋዴ ስለነበረ ሁሉን ነገር የሚያው ከትርፍ አንጻር ማለት ጀስት የሆነ ነገር አድርጎ ከዛች ውስጥ የሚያገኛትን ትርፍ ነው እንጂ ልክ አሁን በኢስት አፍሪካ ያለው ከ250 ሚሊዮን በላይ ህዝብ በዚህ ውስጥ ጦርነት ቢነሳ ምን ችግር እንደሚቀ ይሄንን ምንም አይነት አናሊሲስ አላደረገም እና ይሄ አንድ መሰረታዊ ነገር ነው እና ልክ እሱ አሁን ለ15 ቀን ነው ይሄንን ከዛ በኋላ ሊረሳውም ይችላል ኢግኖር ሊያደርገው ይችላል እና ያ አንድ ነጥብ ነው። ሌላው የሱዳን ጠቅላይ ሚኒስትር ልክ ነው ቅድም አቶ ደረጀ እንዳሉት የተወሰነ ምንም ኮሜንት ማድረግ አልፈለጉም፣ ግን የሆነች አረፍተ ነገር ተናግሯል ነው ሁሉንም ተጠቃሚ ባደረገ መልኩ አንድ መፍትሄ ላይ በቅርብ እንደርሳለን የሚል መልእክት በጣም አጭር ግን ፓወርፉል የሆነ ሜሴጅ ነው እና በዛውም አጋጣሚ በእውነቱ የሱዳን ህዝብ የሱዳን መንግስት እስካሁን በህዳሴ ግድብ በተሄደው ሂደት ላይ ከኢትዮጵያ ተረድተውት ማለት ኢትዮጵያን ለመደገፍ ሳይሆን በእውነትም የቅድም እንደተገለጸው እስካሁን የተጠኑ ጥናቶች በሙሉ የሚያሳዩት
ሱዳን ከኢትዮጵያ ባልተናነሰ መልኩ ከሕዳሴ ግድብ ጥቅም እንደምታገኙና ያንን ጥቅም ተረድተው ከኢትዮጵያ ጎን ቆመው ነው ያሉት። አሁንም በዛ ውጥረት ውስጥ ያነዛ ሁሉ የቃላት ጋጋታ ከፕሬዝዳንቱ ቀርበው ጠቅላይ ሚኒስትሩ በጣም calm ሆነው መመለስ ያለበትን ነገር ነው የመለሱት። ያ በእውነቱ ታላቅ ምስጋና እንደ አንድ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ታላቅ ምስጋና ረሳቸው ይገባል። ማን ወደ አንተ ጥያቄ ስመጣ አግዛቸው ይሄ እንግዲህ ያው ኢትዮጵያውያን አንድ ባህሪ አለን የሆነ ነገር ቀዝቀዝ ሲል ዝም ነው የምንለው ዝም ነው የምንለው የሆነ ችግር ሲመጣ ያው እንነሳለን እና በሕዳሴ ግድብ ዙሪያ ላይ ላለፉት ሁለት ወር እንደዚህ ትንሽ calm ሆኖ ነበር ኢትዮጵያስ ከዛ በፊት በጣም አግሬሲቭ የሆነ እንቅስቃሴ ነበረ። አሁን እንግዲህ የዶናልድ ትራምፕ ደግሞ አሁን ከሁለት ቀን በፊት ይሄን እንግዲህ ማድረጉ አጠቃላይ በዓለም ላይ ያሉ ኢትዮጵያውያን መግለጫ አሁን ኢብሳ ትናንትና ማታ መግለጫ አውጥተናል። ሌሎቹም በአሜሪካ ያሉ የተለያዩ በሕዳሴ ግድብ ላይ የሚንቀሳቀሱ ስብስቦች መግለጫ አቁመዋል፣ አውጥተዋል፣ ሲቪክ ማህበራት አውጥተዋል። ትዊተሩን ፌስቡኩን ስታይ በሙሉ እንዳለ በዓለም ላይ ያለውን ኢትዮጵያዊ ያንቀሳቀሰ ነው። ኢትዮጵያውያንም ብቻ አይደለም የአውሮፓ ህብረት ወዲያው ነው ይሄ ችግር እንግዲህ በእረፍት ሳምንታት ቅዳሜ እና እሁድ ነው የተከሰተው የመጣው ግን ሰኞን ሳይጠብቁ የአውሮፓ ህብረትም ይሄንን እንደሚቃወሙ መፍትሄው በአፍሪካውያን ድርድር እየተካሄደ ነው በዛው ማለክ እንደሚችል መግለጫ አውጥተዋል። በአሜሪካንም ያሉ ኮንግረስማን የተለያዩ አይደለም የዲሞክራቲክ ፓርቲ የሪፐብሊካን ፓርቲ ራስ ኮንግረስማን የእስራኤልንና የሱዳንን ስምምነት መፍጠር ጥሩ ነው እንደግፋለን ነገር ግን በኢትዮጵያ ሕዳሴ ግድብ ላይ የተሰነዘረው ሐሳብ ፈጽሞ የአሜሪካን ህዝብ የሚወክል አይደለም ያሉ ብዙ መግለጫዎች እየወጡ ነው ያሉት። በተለይ ደግሞ ሰኞና ማክሰኞ ከዚህ የተለየ የበለጠ እንጠብቃለን ምክንያቱም የስራ ቀን ሆኖ ስለሚመጣ ማለት ነው። ስለዚህ ትልቅ እንቅስቃሴን ያደረገው ያው እኔ እንደ በጎ እንትን ነው የማየው ትንሽ ቀዝቀዝ ብለን የነበረው ኢትዮጵያውያን አሁን ደግሞ ለግድቡ የፋይናንሻልም ድጋፍ የቴክኒካልም ድጋፍ አጠቃላይ የኢትዮጵያን ባንድ ላይ ለማምጣት እንደ አንድ ግባት መስፈንጠሪያ የምንጠቀምበት ነው ብዬ ነው የምገምተው። የዚህ የዶናልድ ትራምፕ ንግግር ኢትዮጵያውያንን በማሰባሰብም የኢትዮጵያን ልማት የሚደግፉትንም ወደፊት ለማምጣትና የፍትሃዊ ተጠቃሚነትንም ጉዳይ ስራዬ ብለው ለያዙት አካላትም እንደ ግባት ይሆናል። የፍትሃዊ ተጠቃሚነትን የሚያራምዱ ሀገራትም በርካታ አሉና በተለይ ከውሃ ጋራ ጦርነት መፍትሄ ሊሆን እንደማይችል አፍጋኒስታንም ፓኪስታንም ሶሪያንም የመንንም ማየት ይቻላልና ዶናልድ ትራምፕ ይሄንን አልተረዱትም ወይ የሚለውን ነገር እግረ መንገዳችን እናነሳለን። በደረጀ ልጀምር እስኪ። በጣም ጥሩ። በመጀመሪያ ደረጃ ይሄ የዶናልድ ትራምፕ ንግግር የሚያመለክተው የዶናልድ ትራምፕን አመለካከት ብቻ እንጂ የአሜሪካንን መንግስት እንዲሁም የአሜሪካንን ህዝብ አሜሪካንን አመለካከት የሚመሩትንም አዋቂዎች አመለካከት የሚገልጽ አይመስለኝም። የአልጎር እርዝ እንደ ባላንስ የሚል መጽሐፍ ጽፈው ነበረ በ1990ዎቹ መጀመሪያ አካባቢ እና እዛ መጽሐፍ ላይ ስለ ዓለም ሴኩሪቲ ስለ ዓለም ደህንነት የሚያወራ አንድ ቻፕተር ነበራቸው እና ያን ቻፕተር ሲጀምሩ በፊት በቢል ክሊንተን ጊዜ ምክትል ፕሬዚዳንት የነበሩትን አልጎርን ነው የምጠቅሰው አሁን የኮሌክቲቭ ሴኩሪቲ የጋራ ደህንነት ፕሪንሲፕል ኢትዮጵያ በሙሶሊኒ በጣሊያን ስትወረር የሊግ ኦፍ ኔሽን ፈራሚ ሆና የቀሩት የሊግ ኦፍ ኔሽን አባሎች በዛ የጋራ ደህንነት መርህ መሰረት ኢትዮጵያን ሄደው አለመከላከላቸው የዓለምን ደህንነት የዓለምን ሴኩሪቲ መናጋት
ከዛም በኋላ ለሁለተኛ ዓለም ጦርነት ምክንያት ሆኗል ብሎ ጽፎ ነበር። እና የአሜሪካ አዋቂ የተባሉ ሰዎች የሚረዱት የዓለም ሴኩሪቲ የትኛውን ቦታ የተገናኘ ነው። ጦርነት አንድ ቦታ በሚኖርበት ጊዜ ኤፌክቱ ሁሉም ቦታ ይታያል። ኢትዮጵያ የዛሬ ዓመት በነበርኩበት ጊዜ የሶሪያ ከሶሪያ የመጡ ሰዎች መንገድ ላይ ሲለምኑ አይቻለሁ። እና ዓለም እያነሰች ነው እንደውም አሁን። በዚህ ሁኔታ የአንድ ሀገር መሪ አንድ ሀገር ሌላውን ሀገር በአውሮፕላን ይደብድብ ብሎ ማለት በጣም አሳፋሪ ነው። ይሄንን እኛ በምን ኢትዮጵያኖች በዓለም ላይ በምናገርበት ጊዜ ማንሳት ያለብን የኢትዮጵያ የዓለም ሰላም ጠባቂ ሆና ለብዙ ዘመን እንዳገለገለች ከማንኛውም አገር በላይ ለዩናይትድ ኔሽን ሰላም ጥበቃ ጦር የምትገብር ኢትዮጵያ ናት። ከባንግላዴሽ ቀጥሎ 6600 ጦር ለዩናይትድ ኔሽን ሰላም ጥበቃ ታውላለች። ይሄ ከኮሪያ ዘመቻን ቅድም ጠቅሻለሁ። ከዛ ደግሞ ኮንጎ የኢትዮጵያ ጦር ሄዶ ሰላም ጠብቋል። ከዛም አልፎ ላይቤሪያ በኢህአደግ ጊዜ፣ ሶማሊያ በተለያዩ ቦታዎች፣ በአፍሪካ ዩኒየን ውስጥ 4000 ጦር በላይ በመስጠት የሰላም ጥበቃ መታደርግ ለሰላም ደህንነት ከአቅሟ በላይ የምትሰራ ሀገር ናት። ህዝቧም ሰላም ፈላጊ ህዝብ ነው። ያው እርስ በርሳችን መጣላታችን አይቀርም፣ ግን ከውጭ የመጣ ጠላት አንድ ላይ ሆነን ሁሉ ጊዜ መከታለን። ያው ያ ባህላችን ነው። ችግራችንንም ወደፊት እንደምንፈታ ተስፋ አለኝ። እና ይሄንን ንግግር ዝም ብሎ በእንትን ሳይሆን ለማስተማር ምን አይነት አገር እንደሆነች ሰላም ያላትን ኮሚትመንት ወይም ቁርጠኝነት ያደረገችውን በመናገር በተለያየ ቦታ በተለይ እስራኤል ሀገር፣ አሜሪካ ሀገር ያሉ ኢትዮጵያኖች ለመራጭ ለሚመረጡ ፖለቲሽያኖች ይህንን በማሳወቅ ይህንን የአሜሪካ ፖሊሲ እንዳይሆን ሁለተኛ የተያዘም ሆነ እኔ ማዕቀብ የተደረገ ነገር እንዲነሳ በሁለቱ ሀገሮች ያለው ግንኙነት እንዲቀጥል ጥረት ማድረግ አለብን። ግብጽ ከፍተኛ ሎቢ አድርጎ የኢትዮጵያ የተሃድሶ ግድብ ምንም አይነት የውጭ እርዳታ እንዳያገኝ አድርጎ በኢትዮጵያኖች ሀብት 4.2 ወይም 3 ቢሊዮን በላይ ወጥቶ ነው የተገነባው። በውጭ እርዳታ የተገነባ አይደል፣ የኢትዮጵያ ንጹህ ሀብት ነው። እና ያንን የተገነባው ያንን ግብጽን ህልውና ለመንካት ሳይሆን ከ65% በላይ ብርሃን የሌለውን ህዝብ ኤሌክትሪክ ብርሃን ለመስጠት አልፎ ተርፎም ለጎረቤት ሀገሮች ለመርዳት ጭምር ነው። እና ያንን ማስረዳት በጣም አስፈላጊ ነው። በተረፈ ከአንድ ሳምንት በኋላ ዶናልድ ትራምፕን ወደ ቤታቸው እንደምንሸኝ እርግጠኛ ነኝ። ስለዚህ ችግሩ ይቃለላል ብዬ አስባለሁ። ጥሩ። እንግዲህ እሱን በተመለከተ የአሜሪካ ህዝብ እና መራጩ ህዝብ ነው የሚወስነው ብለን መደምደም እንችላለን። ለማንኛውም አሁን የእሳቸው ንግግር ኢትዮጵያውያን አንድ በማድረግም ያለው አስተዋጽኦ ምንድን ነው የሚለውን እስኪ ወደ ዶክተር በላቸው ልምጣ። የኢትዮጵያ ዓለም አቀፍ ባለሙያዎች ድጋፍ ለአባይ ሰብሳቢም ነው። ምንድን ነው መደረግ ያለበት? ምንስ አስተዋጽኦ አለው የሚለውን ደርሶ ልምጣ። እስኪ ልስማ ከርሶ። ኢትዮጵያ ይህን ግድብ ከመጀመረች ጀምሮ አንድ አቋም ነው ያላት።
አባይ ወይም ናይል ፍትሃዊና እኩልነትን መሰረት ያደረገ የዓለም አቀፍ የውሃ ህግን ተከትሎ ከሱዳንና ከግብጽ እንዲሁም ደግሞ ከሌሎቹ ከ8ቱ ናይል ቤዚን ካንትሪስ ጋር በጋራ ላልማ በጋራ እንጠቀም ነው። ይሄንን ሐሳቧን በየትኛው መድረክ ስታንጸባርቅ እኛም በተለያየ ዓለም ያለን ባለሙያዎች በምንጽፈው አርቲክል በምናቀርበው ፕሬዘንቴሽን በሁሉም ቦታ ይሄንን አቋም ስናንጸባርቅ የነበረው ወደፊትም የኢትዮጵያ አቋም ይሄ ነው። ጦርነት ለማንም የሚጠቅም አይደለም። ነገር ግን ግብጽ እንግዲህ የዶናልድ ትራምፕን ምክር ሰምታ ወደ ኢትዮጵያ ያንን አይነት ስህተት ፈጽማለ የሚል ግምት የለኝም። ያንን ስህተት ከፈጸመች ግን አጣፋው በጣም ወይም ጥፋቱ በጣም የጎላ ነው የሚሆነው። አንድ እንግዲህ አስተ ሚሊተሪም ኢትዮጵያም እጅና እጇን አጣጥፋ የምትቀመጥ ሀገር አይደለች አስተ ሚሊተሪ። ከዛ ውጭ ደግሞ አባይ ላይ ወይም ናይል ላይ 42 ሚሊዮን ህዝብ አለ እዛ ተፋሰስ ላይ የሰፈረ ዶማና መቆፈሪያ መስጠት ነው። ጦርነት ወደ ጦርነት ኒድ ከተባለ አየር ኃይልም አያስፈልግም እና ተፈጥሮ በራሱ ነገሮችን በኢትዮጵያ እጅ ነው ያደረገችው። ኢትዮጵያ ግን ያንን ያ ተፈጥሮ የሰጠኝ ነገር በእጄ ነው ብላ እኔ ብቻ ልጠቀምበት የሚል አቋም እስካሁን አላንጸባረቀችም። አሁንም በተጀመረው በአፍሪካ ዩኒየን አሸማጋይነት ድርድሩ ይቀጥላል። በአንድ ቦታ ላይ ስምምነት ይደረሳል የሚል እምነት ነው ያለኝ። ይሄ አጠቃላይ እንደው ከጦርነት ጋር በተገናኘው ላይ ያለው ነጥብ ነው። ወደ ኢትዮጵያ ስንመጣ እንግዲህ አጠቃላይ ይህንን ክስተት ኢትዮጵያ እንዴት ነው ማኔጅ ማድረግ እንዴት ሃንድል ታደርገው? እስካሁን የተሄዱት ሂደቶች ጥሩ ሂደት ነው የተሄደው። ውጭ ጉዳይ ሚኒስቴሩ አቶ ገዱ አንዳርጋቸው የአሜሪካን በአዲስ አበባ ያሉትን አምባሳደር ጠርተው አነጋግረዋል። ያ መደረግ ያለበት ነው። የጠቅላይ ሚኒስትር ቢሮ ጠቅለል ያለ መግለጫ በአማርኛም በእንግሊዝኛ ሰጥቷል። ያም መደረግ ያለበት ነው፣ ኖርሙን ለመጠበቅ ማለት ነው። ከዛ ግን ቀጥሎ እኔ አንድ ስቴፕ ለዩናይትድ ኔሽንስ ሴኩሪቲ ካውንስል ፋይል ማድረግ አለብን። ይሄ ዶናልድ ትራምፕ ያነሳው ሀሳብ አሜሪካ ይህንን የዩናይትድ ኔሽን ትልቁ በዛ ውስጥ ትልቅ አስተዋጽኦ ያለት አገር ሆና የአሜሪካ ፕሬዝዳንት ሆኖ ይህንን አይነት ሀሳብ የማቅረባቸውን በመኮንን ጀስት ላይብረሪ ውስጥ ያው የሚቀመጠው ኤኒ ነገር ፋይልስ የሚድግን ያንን ኢትዮጵያ እንደ መንግስት የኢትዮጵያ መንግስት ያንን በተቃውሞ ፋይል ማድረግ ይጠበቅብናል። ከዛ ውጭ እንግዲህ ኢትዮጵያውያን ከዚህ በፊትም በሌሎችም ውይይቶች ላይ ሳቀርበው የነበረው እኛ ልናሸንፍ የምንችለው ግድቡን ስንጨርስ ብቻ ነው። አሁንም ራሱ አቅም የበለጠ አቅም ይኖረን 4.9 ቢሊዮን ሜትር ኪዩብ ውሃ ስንይዝ ነው አቅም። አሁን ደግሞ የሚቀጥለው 13.5 ቢሊዮን ሜትር ኪዩብ ውሃ ስንይዝ የበለጠ አቅም ይኖረናል እና እዛ መሬት ላይ ግድቡን የሚሰሩ መሐንዲሶች፣ ባለሙያዎች፣ ለዛም ገንዘብ የሚያዋጡ ኢትዮጵያውያን፣ በሁሉም በዓለም ላይ ያለ ሁሉ ኢትዮጵያውያን ትኩረቱ ማድረግ ይሄ አቅጣጫችንን ሊያስቀይረን አይገባም። እዛ የግድቡ ትኩረታችን የግድቡ ስራ ላይ እና የግድቡ ፍጻሜ ላይ ሊሆን ይገባል የሚል ሀሳብ ነው ያለኝ። ከዛ ውጭ ግን መጨረሻ ላይ ኢትዮጵያ ከዚህ በፊት ጥሩ ጠንከር አድርጋ ስትሄድበት የነበረው እነዚህ የናይል ተፋሰስ ሀገሮችን አሁንም ትልቅ አቅም ናቸው ለኢትዮጵያ። በዙሪያው ያሉትን ይህንን ክስተትም ከማስረዳት በዚህ ክስተት ላይም የራሳቸውን መግለጫ እንዲያወጡ ከማድረግ ጀምሮ ለ10ሩ የናይል ተፋሰስ ሀገሮች ጋር ያ ውይይት ያ ድርድር መቀጠል አለበት። አጠቃላይ በአባይ ወንዝ በናይል ወንዝ ላይ የሚወሰን ውሳኔ የነዚህ የተፋሰሶች ውሳኔ እንደሆነ ከዚህ በፊት የተጀመሩ ለ10 ዓመት ያህል ተጉዞ ያለ የናይል ቤዚን ኢኒሽቲቭ አለ። እሱን
ኢምፓወር ማድረግ አቅም እንዲኖሩ ማድረግ ከኢትዮጵያ መንግስት የሚጠበቅ ነው። እንግዲህ ሌላው ያው በአገራችን እዛም እዚህም የተለያዩ የሚነሱ ግጭቶች ችግሮች አሉ። በዛ ውስጥ እንግዲህ የተለያየ እጅ ነው ያለበት። ስለዚህ አንድ የኢትዮጵያ መንግስት ቆፍተን ብሎ እነዛን ነገሮች መስመር ማስያዝ ያስፈልጋል። ሁለተኛው ደግሞ በሀገር ውስጥ ያሉ ልዩነቶችን በማጥበብ ታላቂቷን ኢትዮጵያ ወደፊት የምናመጣበትን አቅጣጫ ልንይዝ ይገባናል የሚል ሀሳብ ነው ያለኝ። የመጨረሻ እድል ስጥ እስኪ ለደረጀ። የዶናልድ ትራምፕ ግድቡን ልትመታ ልታፈነዳ ትችላለች ብለው ለግብጽ ይህንን ንግግር ማድረጋቸው አንዳንድ የኢትዮጵያ ልማት የማይደግፉ ሰርጎ ገቦችም በጥቅም የሚደለሉም ሊኖሩ ይችላሉ እና መዘናጋትም ሳያስፈልግ መንግስትም የኢትዮጵያ ሕዝብም በውስጥም በውጭም ያሉት ምን ማድረግ አለባቸው የሚለው አጠር አድርጎችን ማጠቃለያ ያርጉልን። ያው ቅድም የነገርኩን ነው ደግሞ አንደኛ ስለ ኢትዮጵያ ለሰላም ያደረገችውን ጥረት መናገር፣ ከአሜሪካ ጋር ያላትን ታሪካዊ ግንኙነት ምን አይነት የባህል የጦር የኢንተርናሽናል ሴኩሪቲን በተመለከተ በጣም ብዙ ትስስር አለ በኢትዮጵያ እና በአሜሪካ መካከል። በህዝቦች ደረጃም ብቻ ሳይሆን ብዙ ኢትዮጵያ አሜሪካኖች አሉ እዚህ ሀገር እና በተለያየ ቦታ ያሉ ለየኮንግረስማናቸው ለየሴኔተሮቻቸው ይህንን አውግዘው መግለጽ በጣም ኢምፖርታንት ነው፣ በጣም አስፈላጊ ነው። ዶናልድ ትራምፕ ብቻ አይደለም የአሜሪካ መሪ። አሜሪካ የሚወጣው ህግ በሙሉ በኮንግረስ ነው የሚወጣው። እርግጥ የአሜሪካ ፕሬዚዳንት የውጭ ፖሊሲን በተመለከተ ብዙ ኃይል አለው። በህገ መንግስቱ የውጭን ፖሊሲ በተመለከተ ፕሬዚደንቱ ነው በዋነኛነት የሚመራው። ነገር ግን ገንዘብን ለማንኛውም እርዳታ የሚወጣውን ገንዘብ የሚወስነው ኮንግረስ ነው እና እነዚህ ኮንግረስ አባሎች ሴኔተሮችም ሆኑ ኮንግረስማኖች የሚመርጧቸውን ሰዎች የሚወክሏቸውን ሰዎች በጣም ይሰማሉ እና በተቻለ መጠን የኢትዮጵያን ጥቅም እንዲጠበቅ በፕሬዚዳንቱም ላይ እንዲህ አይነት ንግግሮችንም ሆነ ማበረታቶች እንዳይደረጉ ተጽዕኖ እንዲደረግ መጠየቅ በጣም አስፈላጊ ነው። የሁሉም ኢትዮጵያውያን የሚወድ ሰው ኃላፊነትም መሆን አለበት። ኢሜይል መላክ ይቻላል፣ ስልክ መደወል ይቻላል፣ ደብዳቤ መጻፍ ይቻላል። ከአምስት ደቂቃ በላይ አይፈጅም። ነገር ግን ኢምፓክቱ በጣም በጣም ትልቅ ነው። ስለዚህ ይህንን በተለይ ቨርጂኒያ የሚኖሩ ኢትዮጵያኖች ብዙ ፓወር አላቸው። ጆርጂያ፣ አትላንታ የሚኖሩ ኢትዮጵያኖች ብዙ ፓወር አላቸው። እነዚህ ሁለት ቦታዎች ምርጫው ወደ ዶናልድ ትራምፕ ወደ ጆ ባይደን የትኛው ይመረጣል ብሎ በጣም ብዙ የፖለቲካ አክቲቪቲ የሚካሄድባቸው ቦታዎች ስለሆኑ አንዳንድ ቦታ ለምሳሌ አልጎር እና ቡሽ በሚወዳደሩበት ጊዜ በአምስት መቶ ሰው ድምፅ ነው ጆርጅ ቡሽ አሸንፎ ፕሬዚዳንት የሆነው እና ጆርጂያ ያሉ ኢትዮጵያኖች አትላንታ ያሉ ድምጻቸውን በዚህ ጉዳይ ላይ ማሰማት ሌላ ቦታ ካሉ የበለጠ እንዲሰሙ ያደርጋል። ኮሎራዶ ያሉ ኢትዮጵያኖችም እንደዚሁ እና ሁሉም ለተመራጮቻቸው ይህንን በኢሜይል በስልክ ወይም በደብዳቤ እንዲገልጹ እኔ ጥያቄ አቀርባለሁ። ይሄ ከሁሉም በላይ ለውጥ ሊያመጣ የሚችል ነገር ከመናገር ውጪ ማለት ነው። በጣም ጥሩ። ሁለታችሁንም በዚሁ አመሰግናለሁ። በላቸው ጨከነ ተስፋ፣ የኢትዮጵያ ዓለም አቀፍ ባለሙያዎች ድጋፍ ለአባይ ሰብሳቢ እንዲሁም የውሃ ምህንድስና ተመራማሪ እንዲሁም በአሜሪካን ሀገር የማሳቹሴት ግዛት የህግ ተመራማሪ እና ጠበቃ ደረጀ ደምሴ ቡልቶ ለሰጣችሁ ማብራሪያ በጣም አመሰግናለሁ። እናመሰግናለን። እናመሰግናለን ግዛቸው።
የተከበራችሁ ተመልካቾቻችን የዛሬው የኢቲቪ ወቅታዊ ፕሮግራም ሰሞኑን የአሜሪካን ፕሬዝዳንት ዶናልድ ትራምፕ የተናገሩት ግብጽ የኢትዮጵያ ሕዳሴ ግድብን ልታፈነዳ ትችላለች ባሉት ዙሪያ ሁለት ባለሙያዎችን ጋብዘን ያደረግነው ውይይት በዚህ ያበቃል። እናንተም በያላችሁበት ሆናችሁ ፕሮግራሙን ስትከታተሉ ለነበራችሁ ምስጋናችን የላቀ ነው። የታላቁ ሕዳሴ ግድብ የኢትዮጵያውያን የማህበራዊና ኢኮኖሚያዊ ችግሮችን ቀርፎ ለትውልድ የሚተርፍ እንዲሁም ከነዚህ ማህበራዊና ኢኮኖሚያዊ ችግሮች የአርነት መውጫና ወደ ከፍታ የመድረሻ መሰላል ስለሆነ ዛሬ የተጀመረው የግድቡ ልማትና ግንባታ ነገም ደግሞ በትውልድ ቅብብሎሽ ፍጻሜ አግኝቶ ለኢትዮጵያውያን ብቻ ሳይሆን ለቀጠናውም ሀገራት የሚተርፍ ነው ብለን እናምናለን። እንግዶቻችን በእናንተ ስም እናመሰግናለን። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም ነው።